አገራችን ላይ ብዙ ሹገር ዳዲዎች የስኳር አባት የምንድን ስኳር አባት ስኳር ስላለባችሁ አልተገረዝኩም ባለመገረዜ እኮራለሁ ሽመልስ አስተያየት የፍት ባላለው ከሷ ጋር አብረን እናቀርበው ፕሮግራም በቀጣይ ምን እንደሚመስል አብረን እናያለን እቺ ዝም ብዬ ሳስባት አጭር ከመሆኑ የተነሳ ታክሲ ውስጥ ቆማ ነው የምትሄደው አዎ በርሽ ዝጊ ዝጊ በርሽ ፖዚሽኖቹን ለመተግበር ይርዳል ችሎቱን አረጣራችሁ እርሶ ግን ያሞታል እንዴ አያቴ ሆናሉ እኮ አለች ቆንጂት ካብነት ስላልተገረዝኩ ደብሮሽ ነው አይደል ወይ አጨቋ ጊዜ አዋጅ አለ እዚህ ጋር በይቀጥ እዚህ ሴቶች ቶርቻችን እዚህ ጋር ኤዲት ለልጁ አባት ነው ማደረች አ ከታ ፕሮግራሙ ለጊዜው ተቋርጧል እንዴ